በአዶቢ ፎቶሾፕ ዛሬ የምናየው እንዴት ጽሁፍን በአበባ መስራት እንችላለን ነው። ለምሳሌ እንደዚህ አይነት ጽሁፍ ቢኖር ሃፒ በርዝዴይ የሚለው ሃፒ በርዝዴይን በተለያየ አይነት የአበባ ከለር እንዴት መጻፍ እንችላለን ነው። ስለዚህ አበባዎች መጀመሪያ እንመርጣለን፣ የትኛው አይነት አበባ ላይ ጽሁፋችን ላይ ይቀመጥ ብለን ነው። ስለዚህ እስቲ ከዚህ ውስጥ ይሄንን አበባ ይሄንን ሁለተኛውንና እቺ ሶስተኛውን ግሪኗን መረጥኩኝ፣ ኦፕን አልኩት። እዚህ ጋ አመጣሁት፣ ሶስት አበባዎች ናቸው። እዚህ ጋ ቁልፍ መክፈት አለብን ደብል ክሊክ በማድረግ። አሁንም የሁለተኛውንም አበባ ኪውን ደብል ክሊክ አድርገን we have to open it። ከዚህ በኋላ ኒው ሌየር እንፈጥራለን። ኒው ብላችሁ አንድ ባዶ ወረቀት ለማምጣት ነው። በሴንቲሜትር እዚህ ጋር የተለያየ አይነት መለኪያ አለ፣ ፒክስል፣ ኢንች፣ ሚሊሜትር፣ ፖይንት ሳለ ግን የተለመደው በሴንቲሜትር ስለሆነ ዊድዙ 50 ሴንቲሜትር ሃይቱ ደግሞ 40 ሴንቲሜትር ክሬት አረግን። እዚህ ጋር ባዶ ወረቀት መጣ። ስለዚህ እዚህ ጋር ሃፒ በርዝዴይ ማይኩል ጊዜ ቁልፍ ለማነቃነቅ ከፈለግን ቢኮዝ እዚህ ጋር መተን ሙቭ ቱል አለ። በዚህ ሙቭ ቱል እዚህ ጋር መጥቼ ባነቃነቀው አይነቃነቅም፣ መልእክት ይመጣልኛል። ስለዚህ ይሄን አይ ሃቭ ቱ ኦፕን ዲስ ዋን። ስለዚህ አሁን ባነቃነቀው እንደፈለገ ማነቃነቅ ይችላል። ስለዚህ ዶንት ፎርጌት ቱ ኦፕን ዘ ኪ አም ሶሪ። እዚህ ጋር ሃፒ በርዝዴይ ብለን ቴክስት ለመጻፍ ቲን ክሊክ እናደርግና እዚህ ጋር HAPPY ሃፒ በርዝዴይ ቢጻፍኩኝ እና በሙቭ ቱል በማነቃነቅ ትንሽ ጠበብ አደረኩት ከወረቀቱ ውጭ ስለሆነ ሃይቱን ወደ ላይ ወደ ጎንም የምትፈልጉትን አይነት ሳይዝ ካረጋችሁ በኋላ ከለር መምረጥ ትችላላችሁ። እዚህ ጋር ከለር መጥቼ ጥቁር ማድረግ ይችላለሁ፣ ብሉ ማድረግ ይቻላል፣ ቀይ ማድረግ ይቻላል። እና እስቲ ለማንኛውም ጥቁር ይሁን። በዚህ ጥቁር ውስጥ አበባዎች እንዲፈጠሩ ነው የተፈለገው። እና መጀመሪያ በየትኛው አበባ እንስራ? በዚህኛ ወይም በእኛ ጋር የመስከረም አበባ የሚመስለውን መረጥኩኝ። ይህንን መጀመሪያ ኤዲት ትገቡና ይህን አበባ ዲፋይን ታደርጉታላችሁ። ዲፋይን ፓተርን ብላችሁ ስም ትሰጣላችሁ። ፍላወር አልኩት፣ ፍላወር ዋን ብዬ ኦኬ አልኩት። ስለዚህ የፍላወር ዋን እዚህ ሌየር ስታይል ውስጥ ይቀመጣል። ጽሁፈታችን ጋር እንመጣለን። ስለዚህ ጽሁፈታችን ላይ ክሊክ አድርገን እዚህ ጋር ሌየር ስታይል የምትል ኤፌክስ አለች፣ እሷን ክሊክ አድርጋችሁ ፓተርን ኦቨርሌይ። እዛ ጋር ዲፋይን ፓተርን ያልነው እዚህ ጋር ፓተርን ኦቨርሌውን እናያለን። ፓተርን ኦቨርሌይን ስንከፍት እዚህ ጋር በተለያየ ጊዜ የተቀመጡ አበባዎች አሉ። አሁን ያመጣናት ግን እንደምታዩት እቺውና መጨረሻ ላይ ክሊክ አረኳት። ልክ ክሊክ ሳረገው እንዳለ ጽሁፈቱ ላይ ገባ ማለት ነው። የጽሁፈቱ ላይ ያለው አበባ መጠን እንደ ጠበብ እንዲል ከፈለጋችሁ ችንድ ወደዚህ ጋር ማነቃነቅ ትችላላችሁ። የአበባው መጠን እንዴት እንደሚታይ ወይም ደግሞ ሰፋ ማድረግ ከፈለጋችሁ እንዲሰፋ ማድረግ እንችላለን። ስለዚህ እዚህ ጋር እኔ በአበባ እንዲመስል ችን ብናረጋት ሻዶዋን ትንሽ ኦፓሲቲዋን ትንሽ ቀነስ አረኩኝ፣ ኦኬ አልኩት። ስለዚህ ሃፒ በርዝዴይ ብለን ጽፈናል ማለት ነው። ሼፑ ትንሽ እንዲቀየርላችሁ ከፈለጋችሁ ሰሌክት አድርጉትና ይሄንን እዚህ ጋር የተለያየ ሼፕ መስሪያ አለ። እችን ከፍታችሁ አርክ ማድረግ ብትፈልጊው ወይም እችኛዋን አርክ ብመርጥለት ሆሪዘንታል አድርገው። ስለዚህ ጽፈቴ ትንሽ እዚህ ጋር በማስተካከል ትንሽ እንደ ፍላግ እንዲሆን ኦኬ ብለው እና ውጭ ክሊክ ባረግ ሃፒ በርዝዴይ የሚለው በዚህ አይነት ተጽፏል ማለት ነው። ትንሽ ሳይዙን ማሳነስ ትችላላችሁ። ትንሽ አሳንሼ አሁን ትንሽ ያደገ ይመስላል። ሃፒ በርዝዴይ የሚለው ጽሁፍ
ይሄን ይመስላል ማለት ነው። እንደፈለጋችሁ እዚህ ጋር ሼፕ መስጠት ትችላላችሁ። እና ባክግራውንዱን ትንሽ ከነጭ ወደ ሌላ ከለር መለወጥ ከፈለጋችሁ እዚህ ጋር ባክግራውንድ ከለር የተለያየ ከለር እንዲኖር እትንሽ የሚሻል ይመስለኛል። ስለዚህ ማንኛውንም ጽሑፍ እንደዚህ በከለር መጻፍ ይቻላል። This is for today. I'm Fakada from Change Computer and Language School. Thank you for watching me. See you next time.